ሰባ ዩኤስዲቲ ወይም ደግሞ 10,000 የኢትዮጵያ ብር ትርፍ ወይም ደግሞ ፕሮፊት ያገኘሁበት ምርጥ የሆነ ፕላትፎርም ወይም ዌብሳይት በዚህ ቪዲዮ ይዤላችሁ መጥቻለሁ። ቀጥታ ዲስክሪፕሽን ስር ያለው ሊንክ ነክታችሁ መግባት ትችላላችሁ። የዌብሳይቱ ስም ሰላም ጤና ይስጥልኝ ውድ ኤቢ ጌምስ ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ? የዛሬ ባሪ ቪዲዮ ተመልሼ መጥቻለሁ። ኮይን ራይዝ የሚባል አሪፍ የሆነ ዌብሳይት አለ። በጣም ኢንቨስት አድርጋችሁ በስርዓት ገንዘብ የምታተርፉበት አሪፍ የሆነ ፕላትፎርም ነው። እየሰራሁበት እገኛለሁ። ሶ አካውንት ለመክፈት ሬጂስተር ብላችሁ ሊንኩን ዲስክሪፕሽን ስር አለ፣ እሱን ነክታችሁ ኢሜይል አስገብታችሁ አካውንት ከፍታላችሁ። ከዛ እንግዲህ ቢቲሲ 28 የሚባል ጌም አለ። እሱን በአንድ ደቂቃ ዋን ሚኒት መትሏ ላይ አድርገን ነው እንግዲህ የምንጫወተው ዛሬ። ግሩፑን ቴሌግራም ግሩፑን ሼር አድርግላችኋለሁ፣ ዲስክሪፕሽን ስር አስቀምጥላችኋለሁ። እሱን ግሩፕ ነክታችሁ እንግዲህ ፕሬዲክሽን ዛሬ ይለቀቃል። እሱን ፕሬዲክሽን ተከትላችሁ ትሰራላችሁ። ያው ፕሬዲክት ያደርጋል እዛ ላይ እናንተ እዚህ ጋር መጫወት ነው እያስገባችሁ ማለት ነው። ኢቨን ኦድ ወይ ደግሞ ቢግ ስሞል እያለ ይነግራችኋል። እሱን እያስገባችሁ አማውንት ኦፍ ዩኤስዲቲ እያስገባችሁ ትሬድ በማድረግ እንግዲህ በቀላሉ ትርፋማ ትሆናላችሁ ማለት ነው። ስቴፖች አሉት። ሁሉንም ስቴፕ አብረን በጋራ የምናየው ይሆናል ማለት ነው። እዚህ ጋር ለምሳሌ አሁን የመጀመሪያው ቢቲሲ 28 የሚባለው ጌም ነው። ገብታችሁ አካውንታችሁ ውስጥ የሚቀድመው ምንድነው? $226 አለኝ አሁን። ሪቻርጅ እናደርጋለን። ሪቻርጅ ስቴፑን አሳያችኋለሁ። ኦልሬዲ ሪቻርጅ አድርጌ ጨርሻለሁኝ። $226 አዘጋጅቼ ማለት ነው። በዩኤስዲቲ ወይ በቲአርኤክስ ነው። ለምሳሌ $10 ጀምሮ ሚኒመም ዲፖዚት ማድረግ እንችላለን። እዚህ ጋር በምታዩት መልኩ እዚህ ጋር አሁን 500 ዩኤስዲቲ ብለው 500 ነቅጬ ሰሚት እላለሁኝ። ከዛ ወሌት አድሬስ ራሱን ችሎ ይሰጠኛል። ወሌት አድሬሱን ኮፒ አደረግና ዲፖዚት አደረጋለሁ ወደዚህ ቲአርሲ 20 ዩኤስዲቲ ልካለሁ 500። ከዛ በ10 ደቂቃ ውስጥ ኮንፊርም ያደርጉልኛል፣ አካውንት ውስጥ ይገባል ማለት ነው። ከዛ በኋላ ጨዋታው ምንድን ነው የሚመስለው የሚለውን እያንዳንዱን ስቴፕ ባይ ስቴፕ ከግሩፕ ጋር አንድ ላይ ማሳያችሁ ይሆናል ማለት ነው። እዚህ ጋር በምንመልኩ ኦልሬዲ ዲፖዚት አድርገን ከጨረስን በኋላ ሴንድ ብለን ኮንፊርም እናደርጋለን በባዮሜትሪክስ ማለት ነው። ከዛ በምታዩት መልኩ ኢንቫይት የምትለው ነክተን ደግሞ ሰዎችን በመጋበዝ መስራት የምችልበት ሚንስ አለ። ኮሚሽን ኤክስፕላኔሽን እንግዲህ 1% ሪፈራል ኮሚሽን እናገኛለን ከአንድ ሰው 1% ማለት ነው። በምንጋብዘው ልክ እንደዛው ኮሚሽናችን እየበዛ እና እየሰፋ መሄድ ይሆናል ማለት ነው። እና በጣም አትራፊ የሆነ ፕላትፎርም ነው። ብትሰሩበት አሪፍ ነው ብዬ ሪኮሜንድ አደርጋችኋለሁ፣ እኔም እየሰራሁበት ስለሆነ። እዚህ ጋር ኮፒ አደርጋለሁ ሪፈራል ሊንክ። ኮፒ ካረኩኝ በኋላ ቴሌግራም ግሩፕ አለ ብያችኋለሁ፣ እሱን ጆይን እናደርጋለን። እንደዚህ አይነት ፕሬዲክሽን ነው የሚለቀቀው። እንዴት ነው የምንሰራው የሚለውም ቀድመን ከፕሬዲክሽኑ በፊት ካልኩሌተር አለ። ለምሳሌ $300 ብገባ በ2.5 ታይምስ ነው የምንሄደው ማለት ነው። ለምሳሌ በ$10 ብንጀምር በኔክስት 2.5 እናባዘው 10 $25 እያለ እንሄዳለን። የመጀመሪያው ፕሬዲክሽን እዚህ ጋር መጣ። እንግዲህ እዚህ ጋር 70 ብሎ መጨረሻ ላይ የሚያርቀው ነው። ኢቨን ብለ ገባ ይለኛል በአንድ ታይምስ። ዊች ሚንስ በ$10 ብጀምር ነው አሁን ዋን ታይምዙን $10 ብለው ኢቨን ብዬ መረጥኩኝ። ከዛ በኋላ ከታች ይኸው 70 ነው የፔሪዱ። ትሬድ የምትለው አነካለሁኝ። ዴን ትሬድ የምትለው አነካለሁ። ኦርደር ጀነሬተር ይለናል ማለት ነው። ከዛ በኋላ አሸናፊ ከሆንን አሸናፊ ናችሁ ይላል፣ ዊን ይላል። እንደምናየውን አሸነፍኩኝ። ሁለተኛው ደግሞ ምንድነው 71 ላይ ቢግ ብለህ በአንድ ታይምስ ገባ ይለናል። ስናሸንፍ ዋን ታይምስ እንሄዳለን። ስንሸነፍ ደግሞ 2.5 እያደረግን ትሬድ ባረግ ነው አማውንት እንሄዳለን ማለት ነው። 2.5 እጥፍ ወይም ደግሞ 2.5 ሲባዛ ትሬድ ባረግ ነው በመጀመሪያ አማውንት እያለን ትሬድ እናደርጋለን ማለት ነው። በምታዩት መልኩ አሁን እዚህ ጋር እንግዲህ ቢግ ብዬ ገባሁት በ25 ማለት ነው። የ71ዱን ሉዝ አረኩኝ። ሉዝ ሲሆን 2.5 እጥፍ በ10 25 ይሆናል። ቢግ ብዬ ገባው በ25 ዩኤስዲቲ። ከዛ በምታዩት መልኩ $226 ነበር የመጀመሪያ፣ መጨረሻ ላይ ስንት እንደሚሆን አብረን ነው የምናየው። እዚህ ጋር በምታዩት መልኩ እንግዲህ እሱን ከገባሁት በኋላ ሪዛልቱ መጣ፣ ዊን ሆነ፣ አሸነፍኩት ማለት ነው። $25 ፕሮፊት አገኘሁኝ። እንደገና ኢቨን ብላችሁ ትሬድ አድርጉ፣ 73 መጨረሻው ፔሪድ ማለት ነው። ዋን ታይምስ አለ። በ10 ኢቨን ብዬ ትሬድ አደርጋለሁ። ኦርደር ጀነሬትድ ይላል። ስቴፑን በጣም ቀላል ነው። ከተከታተላችሁኝ እኔን ምንም የሚከብዳችሁ ነገር አይኖርም ማለት ነው ጓደኞች። እዚህ ጋር አሁን አማውንቱን ማየት ትችላላችሁ። 239 ዩኤስዲቲ ሆነ ማለት ነው። 226 ነበር ወደ $12-13 አካባቢ ጨመረ። አዳዲስ ሰዎች ከሆነ ሰብስክራይብ አድርጋችሁ የሮኑ ታመንካት በፍጹም እንዳትረሱ። ላይክ አድርጉ ወይም ቪዲዮ በዛውም ለሰዎች እንዲዳረስ። ብዙ ሰዎች ኢንቨስት ማድረግ የሚፈልጉ ከሆነ ኢንቨስት አድርገው መስራት የሚችሉበት ምርጥ ፕላትፎርም ስለሆነ በዛ መልኩ ገንዘባቸውን መልቲፕላይ ማድረግ ይችላሉ ማለት ነው፣ ማሳደግ ይችላሉ ማለት ነው። በምናየው መልኩ እዚህ ጋር እንግዲህ በጣም ምርጥ የሆነ ፕላትፎርም ነው። አሁን ሪዛልቱ መጣ።
ያው 0 ሰከንድ አለ ሪዛልቱ መጣ ማለት ነው። ቴሌግራም ግሩፕ ላይ በጎን በጎን አሳያችኋለሁ ያሳያችሁ ገኛለሁ። ሶ ቴሌግራም ግሩፕ ላይም ተለቀቀ። ሶ አሁን እዚህ ጋራ ሉዝ አለ ማለት ነው፣ 73 ሉዝ አለ። ኔክስት የሚለው ላይ እንግዲህ 74 ነው ቢግ ብላችሁ ግቡ ይላል በ2.5 which means በ25 ዶላር ቢግ ብዬ እገባለሁ በእኔ ማለት ነው። በ10 ስለጀመርኩ በአንድ በጀምር በ2.5 ከዛ እያልኩ በ6.25 እያልኩ ነው የምገባው። ይሄኛውንም ሉዝ አደረኩት። ሶ በ62.5 ዶላር ኢቨን ብለን ግቡ አለ። ሶ እኔም ኢቨን ብዬ ትሬድ አረጋለሁኝ፣ እናንተም ኢቨን ብላችሁ ትሬድ ታረጋላችሁ። በምን መልኩ ያው ትሬዱን ገባሁትም ማለት ነው። ከዛ በኋላ እንግዲህ እዚህ ጋራ ትሬዱ ኦልሬዲ ሪዛልት ያመጣልናል። ትንሽ አንዳንድ ደቂቃ ስለሚፈጅ አንዳንድ ደቂቃ ጋፕ ይኖረዋል ኤቭሪ ትሬድ ማለት ነው። ሶ የአንድ ደቂቃውን ፔሪድ ስለመረጥን እዚህ በምን መልኩ ታይም የምትሉ ቦታ ላይ ዋን ሚኒትን መርጣችሁ ነው መጫወት ያለባችሁ፣ ቶሎ ቶሎ ለመጫወት ቶሎ ቶሎ ለማትረፍ ማለት ነው። ሶ እዚህ ጋር በምታዩት መልኩ እንግዲህ አሁን እየጠበቅን ነው ሪዛልቱ፣ እናንተም እየጠበቃችሁ እንደሆነ ተስፋ አረጋለሁኝ። ከዛ 15 ሰከንድ ቀረ ይላል እዚህ ጋር ካውንት ዳውን ይኖረዋል። ካውንት ዳውን አለ 10 ሰከንድ 9 ሰከንድ እያለ ይቆጥራል። በዚህ ሰከንድ ውስጥ እናንተ ደግሞ ሰብስክራይብ አድርጎ ይህን ቻናል እንዲሁም ላይክ አድርጎ ይህን ቪዲዮ በደንብ ቡስት አድርጉት፣ ለሰዎች እንዲዳረስ ብዙ ሰዎች ተጠቃሚ እንዲሆኑ አድርጉት በዚህ ፕላትፎርም። ሶ በምንም መልኩ እንግዲህ እዚህ ጋራ ኦልሞስት ትኔ ትሬድ ያደረኩት በ62 ዶላር ነው፣ ሉዝ አደረኩት ማለት ነው። ሶ ሉዝ ይላል። ሉዝ ስናደረግ እንግዲህ መደንገጥ የለብንም። ድጋሚ በ156 ዶላር ገባ ላይ 152 ዶላር ነበር የቀረኝ። በ152 በቶታል ገባሁትኝ ትሬድ አልኩት ማለት ነው። ከዛ ኦርደር ጀነሬትድ አለ። አሁን ትንሽ እንታገሳለን ማለት ነው፣ ጀነሬትድ የሆነ ኦርደር እስኪመጣ ድረስ እንታገሳለን ማለት ነው። እኔም ታገስኩኝ። ትንሽ እየታገስን እንግዲህ ያለውን ሪዛልት ደግሞ እንጠብቃለን ማለት ነው። ያው አንዳንድ ደቂቃ ጋፕ አለው ብያችኋለሁ። ሶ ጋፑን ትጠብቃላችሁ። ከዛ በኋላ ሪዛልቱ ሲመጣ እናንተ ገንዘባችሁን ይዛችሁ ትወጣላችሁ። ዊዝድሮ አድርጋችሁ ወደ ሌታችሁ ማስላክ ነው ማለት ነው። አሁን እዚህ ባላንሴ ላይ ዜሮ ነው የሚያሳየው ሪዛልቱ እስኪመጣ ድረስ። ከዛ በኋላ ሪዛልቱ ከመጣ በኋላ ደግሞ ይኸው እንደምናየው 15 ሰከንድ ይቀራል አለ። ሶ በ15 ሰከንድ ውስጥ ምን እንደሚፈጠር አብረን የምናየው ነው የሚሆነው ማለት ነው ጓደኞቼ። ላይክ ሰብስክራይብ ማድረግ እንዳረሱ ደጋግሜ የምነግራችሁ፣ ኢንቨስት ማድረግ የሚፈልጉ ሰዎች ስላሉ ልጆች ስላሉ ኢንቨስት ማድረግ የሚችሉበትን ኦፖርቹኒቲ መፍጠር ስላለብን እዚህ ጋራ በጣም ሌጂት የሆነ ፕላትፎርም ስለሆነ እኔም እየሰራሁበት ስለሆነ ነው። ሶ ዊን አለ አሸነፍኩኝ። ኦልሞስት 296 ዶላር ሆነ ማለት ነው ባላንሴ። ላሳያችሁ አሴትስ የምትለዋለ ይገባና እዚህ ጋራ እንደምናይ 296 ዶላር ይሆናል። እዚህ ጋራ ሪፍሬሽ አድርጌ 296 ዶላር መጣ ማለት ነው። ሶ 70 ዶላር አተረፍን። 70 ዶላር ትርፍ ማለት ነው። ኦልሞስት 10 ሺህ ብር ማለት ነው። አሁን ላይ ባለው ሬት ወደ 10 ሺህ ብር አካባቢ ፕሮፊት ማለት ነው። ሶ እንዴት ነው የምናወጣው? ዊዝዶ የምናደርገው ስንል ዊዝዶ የምትለው አነግተን ከረንሲ እንመርጣለን። ፊ አንድ አለ በዩኤስዲቲ ሆን በቲአርኤክስ ደግሞ ሁለት ቲአርኤክስ አለ። ሶ ቲአርኤክሱን ብትመርጡ መውር የተሻለ ነው፣ ፊ እንዳትበሉ። ከዛ በኋላ ዊዝዶ ታደርጋላችሁ። በቀላሉ የተረፈችሁትን ፕሮፊት ወይም ደግሞ ገንዘብ አንድ ላይ ዊዝዶ አድርጋችሁ ወደ ዋሌታችሁ አስልካችሁ ወደ ብር ቀይራችሁ መጠቀም ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ከሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መንካት በፍጹም እንዳትረሱ። በቀጣይ ባህሪ ቪዲዮ እስከምንገናኝ ቸር ሰንብቱ። ቻው።